ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በአትክልት የተዘጋጀ ምርጥ ሾርባ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ሾርባውን ለመስራት የሚያስፈልገን 1 ኩባያ የበሰለ ሽምብራ፣ 1 ኩባያ የተቀላቀለ አትክልትና ጥራጥሬ፣ 1 ኩባያ የበሰለ ጥቁር ቦለቄ፣ 1 ኩባያ መኮረኒ፣ ሳለሪ፣ ዘይት፣ ሽንኩርት፣ ነጭ ሽንኩርት፣ ቁንዶ በርበሬና ጨው ናቸው። በጋለ ድስት ላይ ሽንኩርቱንና ነጭ ሽንኩርቱን እናስገባና በሽንኩርቱ ውሃ እናበስለዋለን። ሽንኩርቱ በራሱ ውሃ እንደዚህ ብስል ካለልን በኋላ ዘይት እናስገባና ደግሞ በዘይቱ አብረን እናቁላላቸዋለን። ሽንኩርቱ ከዘይቱ ጋር እንደዚህ በደንብ ከተቁላላልን በኋላ ሰለሪውን እናስገባና ደግሞ አብረን እናቁላላቸዋለን። አሁን ደግሞ ሽምብራውንና ቦለቄውን እናስገባና አብረን እናቁላላቸዋለን። አሁን ደግሞ የተቀላቀለውን የአትክልትና ጥራጥሬ እናስገባለን። አሁን ደግሞ በቂ ነው የምንለውን ጨውና ቁንዶ በርበሬ እናስገባለን። ሁሉም ተቁላልተው ብስል ካሉልን በኋላ ውሃ እንከልሳለን። 4 ኩባያ ውሃ ነው ያደረኩት። ሾርባ ብዙ ውሃ እንዲኖረው ከፈለጋችሁ ውሃውን በዛ ማድረግ ይቻላል። አሁን ደግሞ መኮረኒውን አስገባለሁ። ሾርባውን በምትሰሩበት ሰዓት እናንተ ከፈለጋችሁ እርድ ወይም በርበሬ አድርጋችሁ መስራት ትችላላችሁ። ሾርባውን በማቀርብበት ሰዓት ከላዩ ላይ ሀት ሶስ አድርጌበታለሁ።
ይህን ይመስላል ምርጥ የአትክልት ሾርባ። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።